የፕላንና ልማት ኮሚሽን ሰራተኞችና በስሩ የሚገኙት የማዕከላዊ ስታስቲክስ ኤጀንሲና የፖሊሲ ጥናት ኢንስቲትዩት ሰራተኞች የአንድ ወር ደመወዛቸውን ለመከላከያ ሰራዊት ለመስጠት ወስነዋል። ለሀገር ሉዓላዊነት ስጋት የሆነው አሸባሪ ቡድን እስከሚወገድ ድረስ በየትኛውም መልኩ ከሰራዊቱ ጎን እንደሚቆሙ አረጋግጠዋል። ሪሶርስ ሞቢላይዜሽን ሲምፕል ነው። ማንም በዚህ ጉዳይ የሚደራደር የለም። ሰው ህይወቱን እየሰጠ እኔ አንድ ወር ደመወዜን አልሰጥም ልል አልችልም። አገር እስካልኩኝ ድረስ ማለት ነው። ሆ ብሎ ከመውጣት ወደኋላ የሚል ነገር የለም። አይደለም ደሞዝ መሄድም እንችላለን። ምንም ችግር የለውም። እንደ ሀገር በአንድ መድረክ ላይ እንቁምና እቺን ሀገር ከዚህ አደጋ እናድን የሚለው እያንዳንዳችን ይዘን ከእያንዳንዱ ከሚቀርበን ሰዎች ጋር ዩኒቲው ለመፍጠር እንጣር ነው ብለው ይሄ የአንድ ወር ደሞዝ ምናምን ይሄ ጥያቄ አይደለም። በአሁኑ ወቅት በቃ እንደ ሌላው ሀገር አገሬ ተበትና በየጊዜው የጦርነት መሸፈኛ እንዳትሆን ስለምፈልግ የአንድ ወር ደመወዝ መስጠት ምንም ላይሆን ይችላል። ማለትም ቤታችን አይጎልም አይደለም፣ ቤታችን ይጎላል። ነገር ግን እንደ ሶሪያና እንደ ሌላው ሀገር ሀገራችን ተበትና ከማየት ጦርነቱን ከማስቀጠል አንጻር ደግሞ ዛሬ መራብ የተሻለ ነው ለኔ። የፕላንና ልማት ኮሚሽነሯ ዶክተር ፍጹም አስፋው ሰራተኞቹ ድጋፉን ለማድረግ ያሳዩትን ተነሳሽነት አድንቀዋል። ሰራተኞቹ ከደሞዝ ድጋፍ አልፎ ለሀገር ሉዓላዊነት መከበር ግንባር ድረስ ለመዝመት ባሳዩት ቁርጠኝነትም ኩራት እንደተሰማቸው ገልጸዋል። ደሞዝ ምንድን ነው? እኛ ሶስቴ አራቴ ለሀገራችን ለመሞት ዝግጁ ነን። መከላከያ ሰራዊት ውስጥ ያገለገሉ ሰዎች አስተያየት ሲሰጡ ሰምታችኋል። መሄድ ካለብን እንሄዳለን፣ ወደ ግንባርም የምንችለውን ሁሉ እናረጋለን ያሉት። ስለዚህ ይሄ የአንድ ወር ደሞዝ የመስጠት ጉዳይ እንደ ጥያቄም ብዙ የተነሳ አይደለም። ሁሉም በጣም በደስታና በከፍተኛ ተነሳሽነት ነው የሰጠው። ይህ ብቻ ግን አይደለም። የደም ልገሳ መቀጠል እንዳለበት፣ ሌሎችም ቁሳዊ እና ሰፖርቶችን፣ ቁሳዊ ድጋፎችን፣ ሌሎች አገልግሎቶችን ለመስጠት ሁሉ ቃል ገብቷል። ሰራተኞቹ በየተመደቡበት የስራ መስክ ስኬት ለማምጣት ተጨማሪ ጊዜ ሰጥተው የሰሩ መሆኑን ዶክተር ፍጹም ተናግረዋል። ጦር ሜዳ ያለው በውጊያው ሲያሸንፍ፣ ሰራተኞቹም በየስራ መስኩ ተጨማሪ ጊዜ ሰጥተው በመስራት ውጤታማ መሆን ይኖርባቸዋል ብለዋል። ሁሉም በያለበት ግንባር ማለት ነው፣ ጦር ሜዳ ያለው ጦሩን እዚህ ያለው እዚኛው ግንባር ላይ ያለው ደግሞ የተሰጠውን ኃላፊነት ከመቼውም ጊዜ በላይ በእጥፍ በማድረግ ኃላፊነቱን መወጣትና አገርንም እየተከላከልን በዚህ በኩል ሉዓላዊነት እያስጠበቅንም በዚህ በኩል ግን ለሀገር ደግሞ ለማሻገር የሚጠበቅብንን ሌላ ስራ ሁሉ እየሰራን ለመሄድ እንግዲህ ቃል የተገባባንበትም ነው። የመንግስት መስሪያ ቤት ሰራተኞች በተለያየ መልኩ ከሀገር መከላከያ ሰራዊት ጎን መሆናቸውን እያረጋገጡ ይገኛሉ።